ውድ ኢትዮጵያውያን የአሚዲያ አድማሽ ተመልካቾች በርከት ግዛቸው ከአሚዲያ ትምልሽ የመጥቻለውኝ እናንተ የአገሪ ልጆች ሰበር ዜና ወደ እናንተ ይዘን መተናል እጅግ በጣም ያሳዝናል ልብንም ይነካል በባህር ዳር ሰላም አድራጊው ቅድስት ማርያም ቤተ በተነሳ የሳት አደጋ ከ2000 በላይ ደቀ መዛሙርት የሚማሩበት የአብነት ትምህርት ቤቱ ሙሉ በሙሉ ወድሟል ታላቁ ዩኒቨርሲቲ ትላንት ለሊት በእሳት ወደመ የነበልባሎች መፍለቂያ ባል ተበላ የጥቢባን መኖሪያ የፈላስፎች ጫካ የተመራማሪያዎች ማዕከል በእሳት ነደደ ይህን መስማት ያሳዝናል እጅግ በሚገርም ሁኔታም የዛሬ ዓመትም እንደዚሁ በርካታ ገዳማት መነሻቸው ባልታወቀ ምክንያት በእሳት መንደዳቸው ይታወሳል እኛም ወደ አንዱ ወደ ሆነው ወደ የረር ተራሮች ተጉዘንም ፕሮግራም ከዚህ በፊት ሰርተን እንደነበር አስታውሱ ይኸው አመት ጠብቆ ይሄው የእሳት ጉድ ዳግም በዚህች ቤተ ክርስቲያን ላይ እንጂ አበበ በባህር ዳር ሰላም አድራጊው ቅድስ ማርያም ቤተ ክርስቲያን በተነሳ እሳት አደጋ ከ200 በላይ ደቀ የሚማሩበትም የአብነት ትምህርት ቤት ሙሉ በሙሉ መውደሙ ተገልጿል በፎቱም ማስደግፈን ከላይ እንደምትመለከቱት አቅርበናል የአደጋውን ሁኔታ አስመልክቶ ከሰላም አድራጊው ቅድስ ማርያም መምህር የኔታ ፍሬ በት አን ላይ ጋር ባደረግነው ቆይታም ያለፈው ሌሊት ስድስት ሰዓት ጀምሮ አደጋው የተከሰተም ሲሆን ትክክለኛ የአደጋውን መንሲ እየተጣራ የሚገኝ መሆኑንና በጉዳዩም የመማሪያ አዳራሾችን ጨምሮ ከሁለት መቶ በላይ የሚሆኑ የደቀ መዛምርቱ መኖሪያ ቤቶች መውደማቸውን የተገለጸው በአደጋው ሁለት ተማሪዎች ላይ ጉዳት የደረሰም ሲሆን በአሁነ ወቅት የህክምና ክትትር እየተደረገላቸው ነው መቼም የተማሪን ንብረትና ሀብት ውድነት አንድ ግስ ለመግዛት ሲባል ስንት ዋጋ እንደሚያስከፍል متلئم ሙሉ የግስ ክርታስ ለመጻፍ ስድስት ወርና ሰባት ወር አልጋ ላይ ወድቀው ጎናቸው ሲጎዳ ድረስ በረሃብና ጥም ዋጋ ከፍለው የቅኔና የግስ የአገባብና የአንቀጽ መጽሐፍ የሚጽፉ ተማሪዎችን ድካም በውስጡ ያለፉ ሊቃውንት ይረዱታል የተቃጠለውን አዳራሽ የነደደውን ማደሪያቸውን ጓዛቸውን ገዝተልን ተካላቸውን ችል ይሆናል የጻፉትን የግስ ስርባታና የአንቀጽ አመል የሊቃውንቱ ከየጉባኤው ቤቱ የሸመቱትን የቅኔ ጎዳና ግን እሳት በላው ከወዴትስ ሳምጥተን እንተካላቸዋለን የታላቁ ሊቅ የኔታ ያሬድ የቀለምም የሥጋም ልጅ የሆኑትና በባህር ዳር ሰላም አድራጊው ማርያም ቤተ የቅኔ ጉባኤ ቤት ከፍተው ከ20 በላይ ደቀ መዛሙርት የሚያስተምሩበት የቅኔውና የትርጓሜው ሊቅ የመርጌታ ቅዱስ ያሬድ ጉባኤ ቤት ዛሬ ለሊት በእሳት መውደሙ እጅግ በጣም ያሳዝናል አሚዲያም በዚህም የተሰማውን ሐዘን ይገልጻል በነገራችን ላይ አብዛኛው መንፈሳዊ ጥበብና ፍልስፍና የመፍለቂያውና መሰራጫ ጣቢያው የቅኔ ጉባኤ ቤት ስለሆነ ይህ ጉባኤ ቤት ለቤተ ብቻም ሳይሆን ለአገራችንም እጅግ አስፈላጊ የጥበብ ማዕከልም ነው ስለሆነም በቀጣይ በሚሰጠን መመሪያና ትክክለኛ ማስተባበሪ ያካሄድ ይህንን ጉባኤ ቤት መልሰ ማቋቋም ለኦርቶዶክሳውያን ብቻም ሳይሆን ለሀገርም ለነገ የማይባል ግዴታ ነው ውድ ኢትዮጵያውያን የሀገር ልጆች በዚህ ጉዳይም ላይ ምናልባት በመልካም ሀሳብ ተነሳስተው በርካቶች ይህን ቦታ ለመጠገን ወደነበረበት ቦታ ለመመለስ የተለያዩ ቡኮች በመክፈት ሂሳቦችን ለመሰብሰብ ገንዘቦችን ለመሰብሰብ እየሞከሩ ነው ግን ግድ ከትክክለኛው ከዚሁ ከነመምህር የኔታ ፍሬ ስባሃት መረጃዎችን እስክትሰሙ ድረስ በትክክለኛው ቤተክርስቲያኗ በምታሳውቅበት ይህንን ጉዳይ የሚያገባቸው አካላት ቡክ አውጥተው ራሳቸው እገዛ የተጠየቀ ነው እገዛ ግን ትክክለኛ ቡክ አድራሻዎች እስካሁን ድረስ አልወጡም እና እነሱ ሲወጡኛ እናሳውቃቸውን ሌሎች ሚዲያዎችም ላይ እንደዚሁ ይለቅቃሉ እስከዛ ድረስ ግን በመልካምነትም ቢሆን በሌላም ሀሳብ ተነሳስተው ገንዘብ የሚሰበስቡ አካላት ካሉ ጥንቃቄ እንድታደርጉ ጭምር ከወዲሁ ማሳሰብ እንፈልጋለን እስካሁን ድረስ ባለኝ መረጃ እርዳታ ትላንት ለሊት ነው እንደዚህ የሆነው እስካሁን ድረስ አልተረጋጋም ቦታውም ላይ ያለው ነገር ተረጋግተው እንግዲህ የቡክ አካውንቶቻቸውን አሳውቀው ይሄን ቦታ መልሰ እንድንጠግን የተቻለን ያክል እንድናደርግ ገዛ እንድንሰጥ ጭምር ትክክለኛ ቡክ አካውንቱን በእነመመሬ ኔታ ፍሬ ስባት በኩል እስክንሰማ ድረስ በቤተክርስቲያኑ አካላት እስክንሰማ ድረስ ሁላችንም ይህን ጉዳይ ለሌሎች በማድረስ ጭምር እንድንጠብቅ በትግስት እንላለን በመልካም ቅድም እንዳልኳችሁ በመልካም ማሳብም ተነሳስቶ እንደዚህ ሊደረጉ ይችላሉ ሊያሰባስቡ ይችላሉ ነገር ግን መቆጠብ አለብን ምን ያክል ስናምናቸዋለን የሚለውም እንደዚሁ ተጠያቂ ጥያቄ ውስጥ መግባት አለበት ግን ትክክለኛው መረጃ ሲደርሰን ከዚያው ከሚመለከታቸው አካላት ሲደርሰን ወደ እናንተ እንደዚሁ እናቀርባለን በዚህ ሁለት ቀን ውስጥ ውድ ሀገራችን ህዝቦች በጣም በሚገርም ሁኔታ አንድ ነገር እዚህ ጋር ላከለላችሁና ፕሮግራሜ ነቋጫለሁ ይሄን ፕሮግራም እንግዲህ እየሰራው ባለበት ሰዓት ላይ ከዚህ በፊት ከአመት በፊት ከዚህ የዛሬ አመት በዚህ ወር ላይ በርካታ የሆኑ ገዳማት ወድመው ነበረ ተቃጥለው ነበረ በርካታ የሆኑ ድርሳናት እንደዚሁ በእሳት ተበልተው ነበረ እነዚያም ቦታዎች በሰዓቱ ጠቅሰን ስናቀርብ በጣም ረጅም ዓመታት የቆዩ ታሪክ በውስጣቸው ያዙ ከቤተ ክርስቲያኒቷ ታሪክ በዘለለ ስለ ሀገር ታሪክ ስለ ማንነታችን በጣም በርካታ ነገሮች የተከተቡባቸው ደርሳናት ጭምር ታሪክ የሚያወሩ ዘመናትን የሚተርኩ እነዚህ ቦታዎች እንዲሁም ከዚያም ጋር ተያይዞ ደግሞ ለኢትዮጵያ ታሪክም ለሊቃውንቱም ጭምር ትልቁን ድርሻ የወሰዱ ታሪኮች ያሉባቸው ገዳሞች ነበሩ የዛሬ ዓመት በዚህ ወር እንደዚሁ በተከታታይነት ምክንያቱ ባልታወቀ ሁኔታ ወድመው የነበረው ሲቃጠሉ የነበሩት ምናልባትም በቦታው ሁለት ቀን ሶስት ቀን የቆዩ የእሳቶች ሳይጠፉ እንደዚሁ ሲቆዩ ነበረ ከዚህ ጋር ተያይዞ የዛሬ ዓመት ልክ ከነሱ ጋር እኩል የየረር ተራሮች እንደዚህ መቃጠል ጀምረው ነበረ ምክንያቱ እስካሁን ድረስም መንግስትም አላሳወቀም ግን ረጅም ኪሎ ሜትሮችን በመሄድ እሳቱ ወደ ቴዎድሮስ ገዳም እየደረሰ ነበረ እሳቱ ለጥቂት ቦታዎች ሲቀሩት ነበር የቆመው እንደዚሁም ባታ ማርያም ቤተ ክርስቲያን በዚህ በኩል ነበረ እሱንም ጋር ለመድረስ ጥቂት ኪሎ ሜትሮች ትንሽ መንገዶች ሲቀሩት ነበረ እሳቱ ይቆመው እና እሳቱም እንዳይቆም እንዳያጠፉት ሰዎች እንደዚሁ መንግስትም ዝም ብሎ ነበረ ወጣቶች የሚደብረ ዘት ወጣቶች እኛ ቦታው ድረስ ሄደን ቪዲዮ ቀርጸን ወደ እናንተ ማስተላለፋችን ከዚህ በፊት ይታወሳል በሰዓቱ ይሄን ነበር ሆኖ ነበረው እና ለምን እነዚህ ትልልቅ ቦታዎች በየአመቱ በተመሳሳይ ሁኔታ ለምን እንደሚነኩ ግራ ይገባኛል የዛሬ ሶስት ዓመትም እንደዚህ ሆኖ ነበር የዛሬ አራት ዓመትም ከዚህ በፊትም እንደዚሁ በተመሳሳይ መልኩ ነገሮች ሲገጣጠሙብኝ የዛሬውን ይሄንንም ላስታውሳችሁ ብዬ ነው እና ይሄ እነዚህ ትልልቅ ቦታዎች እንግዲህ የረር አስደናቂ እውነቶች አሉት በእነዚህ አራት አምስት ዓመታት ትኩረት በማድረግ ሰዓት መነሻው ባልታወቀ ሁኔታ እየወደሙ ያሉት አሁንም እንደተመለከታችሁት እንግዲህ የነበልባሉ መፍለቂያ በነበል በነበልባል ነው የተበላው የጠቢባኑ መኖሪያ የፈላስፋዎች ጫካ የተመራማሪዎች ማዕከል ነው እንግዲህ በእሳት የነደደው እንደ ቀላል መታየት ያለበት አደለም ለዚህ ከዚህ ጀርባ ማን ምንድን ነው እየተካሄደ ያለው ይህስ መገጣጠም ዝም ብሎ የተፈጠረ ነው ወይ ለሶስት ለአራት ዓመታት እንደዚህ አይነት መገጣጠሞች ዝም ብሎ እየሆኑ ነው ያሉት ወይ ስለዚህ ቦታዎችን አሁን የረርን አንስተናል ትልቅ ቦታ ትልቅ ሚስጥራት ያሉበት ቦታ ነው እንደዚህ መሆኑ ከዚህ በፊት ቦታው ድረስ ሄደን ቀርፀን እንዳናጠፋው ራሱ የደብረ ሴት ልጆች ነበሩ በሰዓቱ ወጣቶች እንዳይጠፋ ሲከላከሉ ነበር የመንግስት አካላት ማጥፋት አትችሉም ወደዛ አትሂዱ ትክክል አይደለም በሚል ለሰዓቱ እንግዲህ ወደ ሶስት ቀን አራት ቀን ፈሽቶ መጨረሻ ላይ በእግዚአብሔር ተአምር እኛ አይደን እዛ ጋር ለማጥፋት ስለተሞከረም አይደለም ወጣቶችም ስለተረባረቡም ሳይሆን ያን ሁሉ ተራራ ጫካዎች አልፎ በጀሪካን ነበር ውሃ ይዞ ለመሄድ የተሞከረው በቅጠሎች ነበር ለማጥፋት ሲሞከር የነበረው መልሶ እሳቱ ሲነድ ነበር ግን በእግዚአብሔር ተአምር ነበር የጠፋውና አሁን ይኸው ታላቁ ዩኒቨርሲቲ ወደመ አንዳች ነገር ሳይቀር ነው ምንም ነገር ይዘው ሳይወጡ ነው እንዳለ ሁለት መቶ ቤቶች የጠፉት ሁለት ሺህ በላይ ተማሪዎች በዚህ ቦታ ላይ አሉ አሁን ትልልቅ ቦታዎች በእነዚህ ሶስት አራት ዓመታት መጥፋታቸው ጊዜያቶቹ እነዚህን እየጠበቁ ደግሞ እንደዚህ መከሰታቸው ጥያቄ ፈጥሮብኝ ነው እኔ አከሌ ነው እነዚህ ናቸው እያልኩ መሆኑ መገጣጠሙ እንዲሁ ግርምታን ስለፈጠረብኝ ነው የረርንም የአዳም ርስት ሀገር ማዕከላዊ ስፍራነቱን የተለያዩ ሚስጥራትንም ጠቅሼ ወደ እናንተ በማቅረብ ከዚሁ ጋር አሁን ከሆነው በባህር ዳር ሰላም አድራጊው ቅዱስ ማርያም ቤተ ክርስቲያን በተነሳው ሰዓት ምክንያትም ወደ ኋላ ዓመታት ነ የሰሯቸው ፕሮግራሞችም ስለነበሩ መገጣጠማቸው ስለገረመኝም አንዱን የረርን እንደዚህም ጋር ከየረረም ጋር ተያይዞ ደግሞ ሌሎችም ወደ አራት አምስት የሚሆኑም በዛሬ ዓመት በዚህ ወር ላይ ምክንያቱ ባልታወቀ ምክንያቱ ባልታወቀ ሁኔታ በእሳት የወደሙ ገዳማትንም ቤተክርስቲያኖችንም እንደዚሁ አንስቼ ያቀረብኩት ከዚህ አንጻር ነው ስለዚህ በጣም በሚያሳዝን ሁኔታ በባህር ዳር ሰላም አደራጊው ቅዱስ ማርያም ቤተክርስቲያን በተነሳሳት እንግዲ ከ200 በላይ ደቀ መዛምርት የሚማሩበት የአብነት ትምህርት ቤት እንግዲህ ሙሉ በሙሉ ወድመዋል። ከላይ እንደምታዩት በፎቶ ላይ በጣም ያሳዝናል በጣም ነው ልብን የሚነካው ወደ ኋላ በመሄድ የረርባታን ጨምሮ ሌሎች ቤተክርስቲያኖች እንደዚሁ ወደኋላ በመሄድ በርካታ ቤተክርስቲያኖች በነዚህ ሶስት አራት ዓመታት ውስጥ በዚህ ወር ላይ እየወደሙ እንደነበረ ለማስታወስም ሞክረናል የቅዱሳን መሰብሰቢያም ስፍራ እንደዚሁ ረር አንስተናል የነበረን ቆይታ እዚህ ላይ ይጠናቀቃል ተመልሰን መተናል መሀል ላይ ክፍተቶች ፈጥረን ነበረ ተመልሰን መተናል የተለያዩ መረጃዎችን ይዘናል በማታውን ፕሮግራም እንገናኛለን አብራችሁን ስለነበራችሁ ክብረት ይስጥልን በረከት ግዛቸው ከታላቁ ሀገር ኢትዮጵያ አብሬያችሁ ቆይቻለውኝ አብራችሁን ስለነበራችሁ እንደዚሁ እጅጉን አድርጌ ያመሰግናለውኝ እንደተለመደው ኢትዮጵያ ሀገራችን ታላቅነቷን ትኖር ላይክ ሳብስክራይብ ማድረጋችሁ እንዳይረሳ ሼር በማድረግ ለብዙዎች ያደርሱ ሰላም ለሀገራችን ሰላም ለምድራችን ክብራትና ክብራን ጤና ይስጥልኝ